السلام عليكم ورحمة الله وبركاته. ودنا يتكبراتو هي يوتيوب شانالاتن تاكاتايوج اللي تناكو سلام ناكو يا بدام سلام لنا الحمد لله. زاري بليلة فيديو تعمل سنة سلام تسطن أستيهيت كومنت أدناكوت كربنا مسكنا لن بدام نودس ميلان بتنش كان يمكن تاكاتاي مفرات مالت እንግዲህ ቪዲዮ መልቀቅ ከጀመር አራት ቀን ነው። አራት ጊዜ ነው አምስት መሰለ ቪዲዮ የለቀቅነው እንደዛ ነው። እና ከልብ ነው የምናመሰግነው ለምትሰጡን አስተያየት፣ ለምትሰጡን ብርታት፣ ፍቅር ከልብ ነው የምናመሰግናችሁ። ዛሬ በሌላ ቪዲዮ ተመልሼ መጥቻለሁ። የመጣሁት አብዶ ፕራንክ ለማድረግ ነው። ሽንት ቤት ወድቃ ነው ይሉታል ጓደኛዬም ስላለች ሽንት ቤት ወድቃ ነው ትለዋለች። እሱ ኦዲያ ነው ያለው። እስኪ ይደነግጣል አይደነግጥም? አብረን እናያለን። እስከ መጨረሻው ተከታተሉ፣ እንወዳችኋለን። አሁን ልተኛ ነው፣ ከዛ እሷ ትጠራዋለች። እስኪ ይደነግጣል አይደነግጥም? አብረን እናያለን። ሰላም አለይኩም ወረህመቱላሂ ወበረካቱ። እስኪ እንግዲህ ተከታተሉን። ያብዱን እንግዲህ ፍራንክ ልናደርግ ነው። አብራችሁን ቆዩ። እንግዲህ ወደዚህ ሱ ሲመጣ ወደዚህ ሱ አብዱ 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 አረ ናተ ወስቲ ሰሚራ ወርቃለ ሰሚራ ወርቃለ ናተ ወስቲ ናተ ወርቃለ ምን ነው ነው
مش عندنا. قلنا الجو ما تاخد عشان تنام تحت. قال استفاكر شو مسالك بس كل اقرب وقاس ويني تني شعر السلام عليكم ورحمة الله وبركاته ودنا يتكبراتي مش أنا لك مين تسوي جنكت كجن؟ بطعم ودي حبا بطعم يدينك دمو يولد سالي متى ودي شمك بشمك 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 وي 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 راسو استوقع لي سراچني من شكرو استلني اجر غزي هون المنجو ودا استلني انا دمو ارغ سلهونه هو عمطات نو بيي بطعم ني دنگركو انغدي بني درغال انغدي مو نتي عندي لا ما انت تسوزو غزي استنك تاعني لا ندي اني انشر غزنش يا مشال بيي دنگتال انت انت ورك انا برس تلا ازوروش ما ديو عندي عندي ازورياتي ازوروش ورقاش مسكو غنو كله قايي نبره ندوول دم عاصم وقول ندوول مسوي فرجه نجي لقيه نبر تمام كاتم بدي من تعرفوا تعلاش لمانينيوم انغدي لمانينيوم بنناس ساكتوني انيا باروچ ما الناس يمسلاچوال انانت انغدي سيتوچ عندي عندي يايياچو انيا ما الناس يمسلاچوال اسوا ما هو እርግጠኛና ሙሉ በሙሉ እንግዲህ ወንድ ልጅ ማሰባይ መስላተም ስለነገ ታያኛል ይመጭ እኛም ከእናንተ በላይ ባናመጣ እናስባለን ምስቶቻችን እንደልኩት ማለት ነው እንግዲህ እኛ በሰላም ትውረድ ግን እንዴት እንደታስደረግኛ ነው እንደልጣን ይሆነ አላውን ይያላውን እስከላ እና ምናም ሲወጣ ይያላውን ነበር ወንድ ልጅ እንደታስደረግኛ ነው አሁን ደግሞ ለሊ ነው ታፋልፋ እንግዲህ ምን ይደረጋል ለማንኛውም ላይክ ሼር ሰብስክራይብ ያረጋችሁ ነው የኛ ቻናል በፍጥነት ይሄን ሰሞን ብቻ እንግዲህ እንደምታውቁት ነው በጣም ደስ የሚል ነው ተከታታዮቻችን በጣም እንወዳችኋለን ቤተሰብ ያልሆናችሁ ቤተሰብ ሁኑ እንግዲህ ከሷም ያው በሰበቡ ፈጣጣው ተሳክቶላታል ማለት ይቻላል ያው እንግዲህ ድምጽ ላይ ኖሮ ይችላል በጣም ሩቅ ቦታ ነው ያስቀመጠችው ነው ቆይ ነበርኩ ድምጽ ላይ ኖሮ ይችላል ስለ ድምጹ ይቅርታ ጠይቃለሁ እኔ ሄጂ ልደውል ነበር እንዳልደውል ቶሎ ብላ ነግራኛለች ብቻ አልሐምዱሊላህ እንግዲህ ዋናው ጤና ነው እኔ ደግሞ ወርቃ እንግዲህ ታማረው ብዬ ደግሞ የሰባይ ሳፖርት ለምንድን ነው ተካለ ማን ይመጣ ሳይል ነው አብዱ እነሱ ሲመጡ የው ካሜራውን ስላላዩ የውነት ምን ሆና ነው ብሎ ይደነግጣሉ ብዬ ፈረንጅ ነው ወላይ ከፍት ስታረጉ እነሱ ሲመጣ ይሄ እንግዲህ እንደምታውቁት ይሄ የኛ ቻናል የማንንም ህመት የለለበት የሰከሰው ፔጅ ላይ የሰው እየሰረቀ የማይሸርቱበት አሜት ዘረኝነት የለለው እንዲሁም ደግሞ ካንዱ ፔጅ ላይ ዝም ብሎ ያንዱን አምጥቶ ህመት የለለው ራሱን የቻለ በራሱ የሚተማመን ወደፊትም ቤተሰቡን ዘና የሚያረክ ቻናል ነው ብለን ነው እናስበው እንግዲህ እንደምትከታተሉ ተስፋ እናደርጋለን አሁንም እያያችሁን ትገኛላችሁ እና ባለቤቴ በጣም እንወዳችኋለን ከስንት ቀን በኋላ አሽም ቤት እንደድና ልጃችን ነሳብ ከዛ ትንሽ ቀን በኋላ ልጃችን ሲል ነው ወንድ የሚለውን አሁን ሰሞኑን ሄደና ሳውቃችኋለን በጉጉት ጠብቁ በተረፈ ላይክ ሼር እያረጋችሁ ሼር አድርጉ መጣችሁ አይታችሁ ከምትሄዱ ይልቅ በጣም ሼር ብታረጉ አይከፈልበትም ብታሳድጉን አንያን ሻል ምትሉት ይቻላችሁ አይታችሁ ኮመንት ሰታችሁ ይሄዳችሁ ነው ሸርቱ ትክክለላችሁ ማያስከፍልም ብዬ ነው እንግዲህ ስለሆነ ለማንኛውም አንቺ ተሳፍቶልሽ አይሳሪ ዛሬ ፕሮግራም አዎ ላይ በትንሽ ደቂቃም ብትሆን ተሳፍቶልሽ አዎ አንተ ሳካልሽ
ለሁሉም ጊዜ ያለው ጊዜውን ጠብቆ ተሳክፈለታል። እሺ ወድሻል። ስላስቲነቀኩ የልጅ እናት እንግዲህ በዚህ እድሜያችን የልጅ እናትና አባት ብንሆን ነው ለሚቀጥለው ጊዜ ልጃችን ዝጋ ትሆናለች፣ እኛ ዝጋለን አብረን የምናድገው ይኖረው። በግራጃችሁ ለምንድን ነው የምንበሉት? በግራጃችሁ የካሜራ ችግር ነው። ይቅርታ፣ ካሜራ ነው እንጂ እኛ በቀኝ እጃችን ነው የምንበላው። ግን እንደዚህ አዙረን በምንቀረጽበት ጊዜ ሲዞር ግራችን ነው የሚያስመስለው። ስለዚህ አልሐምዱሊላህ በቀኝ ሰላማችሁ ብዙ ይበል ለማለት ነው። በጣም ወዳችኋለሁ።